ሰላም ሰላም ውድ ኢንሳይት ቤተሰቦች እንዴት ናችሁ? የተለያዩ መረጃዎችን እዚህ ወደናንተ መጥቻለሁ። የመጠጥ ታክስ ሊጨምር መሆኑን ሰምተናል። እንዲጨምር ተጠይቋል። የተለያዩ ሌሎች ምርቶች ላይም እንደዚሁ እሱን መረጃ ነግራችኋለሁ። ከዛውጭ ኤርፖርት ላይ ደግሞ አዳዲስ መረጃዎች አሉ። ምንድነው አዲስ መረጃ? ነግራችኋለሁ። ወደ ውጭ ሀገር የምትሄዱ ሰዎችን የሚመለከት ነው። በዝርዝር መረጃዎችን ነግራችኋለን። አብራችሁኝ ነው። ቢዝነስ ቪዛ ጉዞ፣ የተለያዩ ዓለም አቀፍ የቢዝነስ እና እንዲሁም ደግሞ ኢትዮጵያን የሚጠቅሙ የውጭ ሀገር መረጃዎች፣ ገንዘብንም ሌሎችንም ጉዳዮች በተመለከቱ የምናሰራጭበት ቻናል ነው። ቤተሰብ በመሆን ተከታተሉን። ዝርዝር መረጃዎችን እንንገራችሁ። የጤና ልማትና ጸረ ወባ ማህበር ከአጋሮቹ ጋር በመተባበር በጤናና ታክስ እና ተያያዥ ጉዳዮች ላይ ያተኮረ የግንዛቤ ማስጨበጫ መርሃ ግብር ትላንት መጋቢት 8/2015 ዓ.ም ቤንተር ሌክዥሪ የሆቴል ውስጥ ተከናውኗል። በዚህም ምክንያት በተለያዩ ጉዳዮች ላይ ሲያወሩ ቆይተዋል። በመድረኩም የተለያዩ ጽሁፎች የቀረቡ ሲሆኑ በኤክሳይዝ ታክስ ማሻሻያው፣ በትንባሆ አልኮል መጠጦች እና በስኳር የጣፈጡ መጠጦች እንዲሁም ደግሞ ትራንስፋት ላይ የተጣለው ግብር ህብረተሰቡን ከተላላፊ ያልሆኑ ህመሞች በመከላከል ረገድ ሊኖረው የሚችለው ጠቀሜታ ዝቅተኛ ነውም ተብሏል። የጤና ታክስ ህይወትና ድን ከመሆኑም በላይ በጤና ስርዓት ላይ የሚደርሰውን ጫና ለመቀነስ ለህብረተሰቡ ጠቃሚ የሚሆኑ ፕሮግራሞችን ለመደጎም ለመንግስት ተጨማሪ ገቢ እንደሚያስገኝም ነው የተጠቆመው። በአሁኑ ወቅት ተላላፊ ያልሆኑ ህመሞች ማለትም እንደ ካንሰር፣ የልብና የልብ ደም ስር ህመሞች እንዲሁም የረጅም ጊዜ የመተንፈሻ አካል ህመሞች የብዙ ወገኖች ህይወት ያለ እድሜያቸው በመቅጠፍ ላይ እንደሚገኙ የተገለጸም ሲሆን እነዚህ ህመሞች በጤናው ስርዓት ላይም ከፍተኛ ጫና እያስከተሉ እንደሆነም ተገልጿል። ስለሆነም የጤና ታክስና ጤናማ ባልሆኑ ምርቶች ላይ ሲጣል የችርቻሮ ዋጋን በመጨመር ተጠቃሚ ሰዎችን የመግዛት አቅም በማዳከም የፍጆታ መጠናቸው እንዲቀንሱ፣ እንዲያቋርጡ ወይም አማራጭ ጤናማ ምርቶችን እንዲጠቀሙ ያበረታታል የተባለ ሲሆን ተላላፊ ያላልሆኑ ደግሞ ህመሞች ተጋላጭነትም እንደሚቀንስ ተነግሯል። ኢትዮጵያ በ2012 የኤክሳይዝ ታክስ አዋጅ ስታጸድቅ በተለይም ጤናማ ባልሆኑ ምርቶች ላይ ጣለው ግብር ላይ ያገኘችው ስኬት ማጎልበት ተገቢ መሆኑ በመድረኩ ላይ የተነገረ ሲሆን በያዝነው በ2015 ግን በሚኒስትሮች ምክር ቤት ጸድቆ ለህዝብ ተወካዮች ምክር ቤት የተመራው ረቂቅ የኤክሳይዝ ታክስ ህብረተሰቡን ከተላላፊ ያልሆኑ ህመሞች በመከላከል ረገድ ሊኖሩ የሚችለውን ጠቀሜታ ዝቅተኛ መሆኑ ተጠቁሟል። ረቂቅ አዋጁ የሚመለከታቸው ወገኖች በያሳተፈ መልኩ በተዋረድ ገቢውን እንዲሁም ደግሞ ሌሎች ተጨማሪ ውይይት የተደረገበት አለመሆኑ የተገለጸ ሲሆን በማህበሩ የህዝብ ተወካዮች ምክር ቤት አዋጁ ከማጽደቁ በፊት የውይይት መድረክ እንዲመቻች ጠይቋል። በተጨማሪም ጤናማ ያልሆኑ ምርቶች በህብረተሰቡ ጤና ላይ አሉታዊ ጉዳት እንዲያመጡ ለማድረግ ያለውን ነገር ለመቀነስ በቀዳሚ አማራጮች ናቸው ያላቸውን የፖሊሲ ምክር ሀሳቦችን በዝርዝር አስቀምጧል። በዚህም መሰረት የገንዘብ ሚኒስቴር በሲጋራ ምርቶች ላይ ያቀረበው ረቂቅ የኤክሳይዝ ታክስ በ2012 ከወጣው ምንም ሳይለወጥ መሆኑን የገለጸው ማህበሩ ይህም አድ ቮለርም 30% እና 20 ሲጋራ በሚይዝ ፓኮ ላይ ቁርጥ ግብር ስፔሲፊክ ሬት በሚባለው 8 ብር ብቻ በመሆኑ ተገልጿል። ይህ የግብር መጠን በ2013 በሰዎች የሲጋራ ፍጆታ ላይ ያመጣው ውጤት አበረታች የነበረ ሲሆን ከዚያ ወዲህ ባሉት ዓመታት ያስከተላቸው ውጤቶች በግሽበትና በህብረተሰቡ የመግዛት አቅም መጠንከር የተነሳ እየቀነሱ መምጣታቸውም ተነግሯል። ስለዚህም በጤና ላይ አዎንታዊ የሆነ ውጤት ለማምጣት በረቂቅ አዋጁ ላይ አንድ ቫሎረም 30% እና በተጨማሪ 20 ሲጋራ በሚይዝ በእያንዳንዱ ፓኮ ላይ 25 ብር ቁርጥ ግብር መጣል ይኖርበታል ያለው ማህበሩ ይህ ግብር ከተጣለ የአጫሾችን የሲጋራ ፍጆታ በ12% የሚቀንስ ሲሆን በትንባሆ ምክንያት ሊመጣ የሚችል የሞት መጠንን ደግሞ በ38% እንደሚቀንስም ግምቱን አስቀምጧል። በገቢ ረገድም ለመንግስት ተጨማሪ የ29.29 ሚሊዮን ብር እንደሚያመጣም ነው የተገለጸው። ይህም ማለት 2,929,000 ማለት ነው። በአጠቃላይ በተጨማሪም በአልኮል መጠጦች ላይ የሚጣለው ግብር መጠን ቮሊዩም እና በአልኮል ይዘት መጠናቸው መሰረት ሲሆን በእነዚህም መሰረት በሚከተሉት የአልኮል መጠጦች ምርቶች ላይ የሚጣለው ቀዳሚ ተመራጭ የግብር አይነት ለቢራ 300 ሚሊ ይዘት ላለው በእያንዳንዱ የቢራ ጠርሙስ ላይ አድ ቮለረም 40% ሲደመር ቁርጥ ግብር ደግሞ 25 ብር፣ ለወይን መጠጥ አድ ቫለሮም እንደዚሁ 40% ሲደመር በአንድ ሊትር ደግሞ ብር 200 ብር፣ ጠንከር ላሉ የአልኮል መጠጦች
በአንድ አድፎኖርም 80 በመቶ ሲደመር ቁርጥ ግብር ደግሞ በብር 400 ብር ቢጣል በጤና ላይ የሚያበረክተው አዎንታዊ ውጤት እንደሚኖር ነው የተገለጸው። በሌላ በኩል ደግሞ በስኳር የጣፈጡ መጠጦች ላይ የሚጣለው ግብር መጠንና እንዲሁም በስኳር ይዘት መጠናቸው መሰረት ሲሆን በዚህም በ2012 ኤክሳይዝ ታክስ አዋጅ መሰረት ስኳር ወይም ጣፋጭነት የሌላቸው የውሃ ምርቶች አድቨርም 10 በመቶ የስኳር ወይም የማጣፈጫ አቅምም ባላቸው ለስላሳ መጠጦች ላይ ደግሞ አድቫሎረም እንደዚሁ በ25 በመቶ ግብር እንዲጣል ተጠቅሷል። ይህም በጤና ላይ በጎ አስተዋጽኦ እንዲያመጣ ከተፈለገ መጣል ያለበት ቀዳሚ የተመራጭ የሆነው የፖሊሲ ግብር በሂደት ሊከሰት በሚችለው ግሽበትና በሰዎች የመግዛት አቅም መጠንከር የማሸርሸር መሆን ይኖርበታልም ተብሏል። ስለሆነም በለስላሳ መጠጦች ላይ የሚጣለው ቀዳሚ ተመራጭ ግብር በሊትር 6 ብር እንዲሆን የሚመከር ሲሆን ይህም የሚተገበረው የስኳር ይዘታቸው በ100 ሚሊ ውስጥ ከ4 ግራም የበለጠ ስኳር ባላቸው ሲሆን ይህ ታክስ ስራ ላይ ከዋለ በእውነተኛ ዋጋ ላይ 4.9 እስከ 10.8 በመቶ ጭማሪ ሲያስከትል የፍጆታ መጠንን ደግሞ ከ13 በመቶ እስከ 6 በመቶ ባለው መጠን እንደሚቀንስ ተነግሯል። በኢንዱስትሪ በኩልም በከፊል የሚመረት የትራንስፋት መጠን በሁሉም ምግቦች በመቶ ግራም ውስጥ ከሚገኝ የጠቅላላ 7 ምርቶች ላይ ወይም በአገር ውስጥ በሚመረት ወይም በከፊል የሃይድሮጅን ተጨምሮባቸው የሚመረቱ ዘይቶች ላይ አስገዳጅ የሆነ 2 ግራም ገደብ ተግባራዊ ማድረግ የሚያስችል የሕግ ማዕቀፍ መውጣት እንዳለበትም ማህበሩ አሳስቧል። ይህን መረጃ ያገኘ ነው ከአዲስ ማለዳ ነው። ሌላው ደግሞ ኤርፖርት አካባቢ ያሉ አዳዲስ ነገሮችንም እንደዚሁ ለማየት ችለናል። በዋነኝነት ኤርፖርት አካባቢ ወደ ውጭ ሀገራት የምትሄዱ ሰዎች ድሮ ከነበረው አሰራር በአዲስ መልኩ የመጣው ውጭ ሀገር ለሚሄዱ ሰዎች የባንክ ስቴትመንት እየተጠየቀ ነው ያለው ከቅርብ ጊዜ ወዲህ። ይህም ማለት እያንዳንዳችሁ ስትሄዱ በአካውንታችሁ ውስጥ ያለውን የባንክ ስቴትመንት ማየት ይፈልጋሉ። ሰዎች በቀላሉ ንግድ ፍቃድ እያወጡ ወደ ተለያዩ አካባቢዎች መሄድ መጀመራቸውን ንግድ ፍቃድ በቀላሉ እንደሚወጣም ስለሚያውቁ ለዚህም በአካውንታቸው ውስጥ ያለውን ነጋዴ መሆናቸውን ወይንም ደግሞ ውጭ ሀገር ለመሄድ ያስችላል ብለው የሚያስቡትን እንደ መስፈርት አካውንታቸው ውስጥ ያስገቡ ያስወጡትን ተቀማጭ ወይም ገንዘብ ለማየት እንደሚፈልጉ ለማወቅ ችለናል። ኤርፖርት ኢሚግሬሽን ማለት ነው። ከዛ ውጭ ደግሞ ወደ ተለያዩ አካባቢዎች በትራንዚት የምትሄዱ ሰዎች ትራንዚታችሁ ሲበዛ ትራንዚትን እንደ ውጭ ሀገር ለመቅረት እንደመጠቀም ከአንዱ ሀገር ተነስታችሁ ወደ ሌላኛው ሀገር ስትሄዱ በመሀል ትራንዚት በምታደርጉበት ሀገር ላይ ትጠፋላችሁ ተብሎ ስለሚታሰብ ትራንዚት ለሚያደርጉ ሰዎችም ክልከላ እንዳለ ለማወቅ ችለናል። ከዛ ውጭ ከዚህ በፊት እንደነበረው የተለያዩ የጉቦ አሰራሮች በከፍተኛ ሁኔታ እንደጨመሩና ሰዎች ለእያንዳንዷ ጥቂቷ ነገር ከፍተኛ ገንዘብ እንደሚጠይቁም ለማወቅ ችለናል። ወደ ተለያዩ አካባቢ ለመሄድ ዱባይንም ጨምሮ። ሌላው ደግሞ እንደዚሁ የሻንጣ ስራን በተመለከተ የተለያዩ እቃዎችን ከውጭ ሀገር ወደ ሀገር ቤት እያመጡ የሚሰሩ ሰዎችም እንደዚህ እንዳሉ ለማወቅ ችለናል። ይህም እንግዲህ በዋነኝነት በህጋዊ መልኩ የሚሰሩ አሉ፣ እንዲሁም ደግሞ ትክክለኛ ባልሆነ መንገድ የተለያዩ እቃዎችን እያስገቡ የሚገኙም ሰዎች እንዳሉ እንደዚሁ በደረሰኔ ውስጥ መረጃ ለማግኘት ችለናል። ከዛ ውጪ አሁን ላይ ባለው የትኬት ዋጋ ውጭ ሀገር ሄዳችሁ መታችሁ በአሁን ባለውም እንዲሁ የቀረጥ ዋጋ ምንም እንደማያዋጣ ነው አሁን ላይ ባለው ሁኔታ ለማወቅ የቻልነው። ነገር ግን እየተመላለሱ የሚሰሩ ሰዎች አሉ፣ ቀረጥም እየተቀረጡ ቅድም እንደነገርኳችሁ ትክክለኛም ባልሆነ መንገድ በዚህ መልኩ ነው እየተሰራ ያለው። ይህ እንግዲህ አሁን ያለውን ወቅታዊ የኤርፖርት አካባቢ መረጃ ነው የነገርናችሁ። ከዛ ውጭ አንዳንድ አካባቢዎች ላይ የተለያዩ ኮቪድ ህጎች ሙሉ ለሙሉ ተነስተዋል። አልፎ አልፎ አንዳንድ አካባቢዎች ላይ የፒሲአር ምርመራ የሚጠየቅባቸው አካባቢዎችም እንዳሉ ለማየት ችለናል። ማስክም አልፎ አልፎ አንዳንድ ሀገሮች ላይ እንደዚህም ይጠየቃል። በዋነኝነት ግን ብዙ የዓለማችን ክፍሎች ላይ የተከተባችሁበትንና ወይም ደግሞ ፒሲአር ካላችሁ ከሁለት አንዱ በዛ መስተናገድ እንደምችሉም ነው ለማወቅ የቻልነው። እንግዲህ ኤርፖርት አካባቢ ያለው ወቅታዊ መረጃ ይህን የሚመስለው። በቀጣይ የተለያዩ መረጃዎችን ይዘን ብቅ እንላለን። የተለያዩ ደግሞ መረጃዎች ካላችሁ በውስጥ መስመር እንዲሁም ደግሞ ጥያቄዎችም ካላችሁ ላኩልን። በያላችሁበት መልካም ጊዜ መልካም ቀን እንላችሁ።